ከተወሰኑ አመታት ወዲህ ህገወጥ የጦር መሳሪያ ተያዘ የሚሉ ዜናዎችን ደጋግሞ መስማት ተለምዶ ይመጣል። በቁጥጥር ስር ከሚውሉት ህገወጥ የጦር መሳሪያዎች አምልጠው ወደ ህብረተሰቡ የተበተኑትም በቁጥር የበረከቱ ስለመሆናቸው ከፌደራል ፖሊስ ኮሚሽን ያገኘነው መረጃ ያሳያል። ህገወጥ የጦር መሳሪያ ወደ ህብረተሰቡ መግባቱ ሰላማዊ እንቅስቃሴዎችን በማወክ ዜጎችን ሰላም እያሳጣ ነው ሲሉ ከኢቲቪ ጋር ቆይታ ያደረጉ የክልል የጸጥታ ተቋማት ኃላፊዎች የገጠሙ ችግሮችን ለአብነት በማንሳት ይጠቅሳሉ። በቅርቡ በኛ አካባቢ የተከሰተው ነገር ማንሳት እንችላለን። ደራሽ ዲዮራዳ በርካታ የጸጥታ ኃይል የተሰዋበት ቀጠና ነው። ይሄኛው ትጥቅ በህገወጥ መልክ ወደ አርሶ አደሩ እጅ የገባ ትጥቅ ነው። አንደኛው የጸጥታ ችግር ምክንያት አሁን ምናነሰው የጦር መሳሪያ ነው። በጦር መሳሪያ የሚፈጸሙ ግድያዎች፣ እገታዎች የመሳሰሉ ነገሮች ይፈጸማሉ። የፌደራል ፖሊስም ህገወጥ የጦር መሳሪያ ዝውውር በኢትዮጵያ የሚከሰቱ ግጭቶችን እንዲባባሱ እያደረገ ነው ይላል። በግለሰብ ደረጃ የሚያዙ የጦር መሳሪያ ዝውውሮች በሀገራችንም በህገወጥ መልክም በስፋት ዝውውሩ አለ። ከጎረቤት ሀገራት ወደ ሀገር ውስጥ የሚገቡበት ሁኔታ አለ። ሀገር ውስጥ ከገቡ በኋላ ደግሞ ወደ ተለያየ አካባቢ እየተሰራጩ ለተለያየ ግጭት ትልቅ ማባባሻው ነው እያገለገሉ ስለሆነ እነዚህን ስርዓት ማስያዝ በጣም ያስፈልጋል። ፖሊስ ኮሚሽኑ የዜጎችን ደህንነትና የሀገር ሰላምን ለማረጋገጥ ተበትነው ያሉ ህገወጥ የጦር መሳሪያዎችን የመሰብሰብና ህጋዊ መዝገባ ማድረግ በቀጣይ በልዩ ትኩረት የሚሰራበት ነው ብሏል። እንግዲህ ከዚህ በኋላ የጦር መሳሪያን የመመዝገብ እና ያለውን የተበትነው ያለውን የጦር መሳሪያ የመሰብሰብ ስራዎች በስፋት የሚሰሩበትና እንደ መንግስት በሀገራችን ውስጥ ያለውን የጦር መሳሪያ የምናቅበት እሱንም በዲጂታል ስርዓት ፈጥረን በዛ ያረጋግጥን መንሄድና ቀጣይ እያንዳንዱ ሰው ሊታጠቅ የሚገባውና ሊታጠቅ የማይገባውን የጦር መሳሪያ መመሪያ ላይ ክሊር ስለሆነ በሱ ያረጋግጥን የምንሰራበት ሁኔታ ይፈጠራል። ለዚህ ኢትዮጵያ ላይ በጣም ጫና ፈጥሯል። ኦልሞስት ከአካባቢ ሀገራት ላይ በስፋት ነው ለዚህ የገባ ያለውና ይህንን ለማስቀረትም ለመቆጣጠርም ትልቅ ስራ የተሰራ ነው። ህገወጥ የጦር መሳሪያ ዝውውር ወንጀል ውስብስብ በሆነ መልኩ የሚፈጸም በመሆኑ ህግን ለማስከበር ለሚደረገው ጥረት ሁሉም እገዛ ሊያደርግ እንደሚገባውም ተገልጧል። ተጋግዘን ይሄ ነገር ለአንዴ ስርዓት ማስያዝ ያስፈልጋል። ስርዓት ይዞ በህግና በስርዓት የማይመራ ከሆነ ሁሌ በችግር ውስጥ የኖርን መቀጠል አንችልም። ምክንያቱም ሰው መሳሪያ በታጠቀ ቁጥር የመሳሪያውን አጠቃቀም ለሌላ አላማ እያዋለ ህብረተሰቡ ላይ ጉዳት እያደረሰ አንዳንዱም ተደራጅቶ ንብረት እየዘረፈበት ስለሆነ በዚህ መልኩ መቀጠል ስለማይቻል የግድ በህግና በህግ ስርዓት ማስያዝ ያስፈልጋል። ይህን ደግሞ ውይይቶች ማድረግ፣ ህብረተሰቡን ከጎናችን ማሰለፍ እና የጸጥታ መዋቅሩን በዚህ ጉዳይ ላይ ሰፊ ግንዛቤ አግኝቶ ስራው ኦልሞስት የተጀመረውን ስራ አጠናክረን ስንቀጥል በዚሁ ስርዓት እያስያዝን የምንሄድ ይሆናል። የፌዴራል ፖሊስ በድንበር አካባቢ ቴክኖሎጂን በመጠቀም ወደ ሀገር ውስጥ የሚገባውን ህገወጥ የጦር መሳሪያ ለመከላከል እየሰራ እንዳለና የወንጀሉ ፈጻሚዎች ላይም ህጋዊ እርምጃ እንዲወሰድ እያደረግኩ ነው ብሏል። ህገወጥ የጦር መሳሪያ ዝውውርን ለመከላከል የሚያስችሉ ስራዎችን በቀጣይ ለማከናወንና የጦር መሳሪያ አስተዳደርና ቁጥጥር መመሪያን ወደ ተግባር ለማስገባት የሚያስችል ውይይትም በቢሾፍቱ ከተማ እየተካሄደ ነው።